ና ስጥልኝ ውድ ተመልካቾቻችን ሳምንታዊ የቤተሰብ ፕሮግራም በህይወት ቴሌቪዥን ይዘንላችሁ መተናል እኔ ጆኒ መርግ ያባላለሁ ባለቤት የመቅደስ ተመስገን ትባላለች ከኛ ጋር መልካም ጊዜ እንደሚኖራችሁ ተስፋ አረጋለሁ ባለፈው ሳምንት የተነሳንበት ክርስቲያናዊ የግጭት አፈታት ምን መሆን አለበት የሚለውን ነው ይዘን የተነሳ ነው ተመልካቾቻችን ለማስታወስ ባለፈው ሳምንት ለውይይት እንዲረዳ እርስ በእርስ ቤታችሁን እንድትፈታተሹ አንድ አራት አምስት ጥያቄዎች ጥያቄ አዘል የሆኑ ነገሮችን ነግረናችሁ ነበር እሱን ደግሜ በማንሳት ፕሮግራሙን እጀምራለሁ በቤተሰባችሁ ግንኙነት ውስጥ ያለው መደበኛ የግንኙነት ባህሪ ምን ይመስላል የውይይት ባህላችሁ ምን ይመስላል ከባድ የሆኑ ጉዳዮችን ለመወያየት ምቹ ጊዜ ሰዓትና ቦታ ሁኔታ ትጠቀማላችሁ ወይ ከግንኙነታችሁ ውስጥ ብዙ የሚናገረው ማነው ነው ለምን በግንኙነታችሁ ውስጥ ግጭት ትሸሻላችሁ ወይ ለምን ግጭት በሚከሰትበት ጊዜ እንዴት ትፈቱታላችሁ የሚሉትን እነዚህን ጥያቄዎች ጥያቄ መስል ነገሮችን ወደ እናንተ አድርሰን በእነዚህ የተነሳ ነው እና እርስ በርስ እንደ ባለት ዳር እንድትወያዩባቸው እንድታዩቸው አርገን ከዚህ በኋላ ግጭት እንዴት ይነሳል የግጭት መነሻ መንገዶቹ ምንድን ናቸው ብለን ዋና ዋና ሀሳቦችን አስቀምጠንላቸዋል ከትዳር ጓደኛችን ብዙ መጠበቅ የእግዚአብሔርን አብሮነት መዘንጋት አብሮን እንዳለ መዘንጋት በግንኙነታችን መካከል ግልጽነት አለማዳበር የግጭት መምጫ መንገዶችን አለመረዳት ወይም አለማስተዋል እና የተግባቦት ችግር ናቸው እነዚህ ግጭት እንዲመጣ የሚያደረጉ ብለን እነዚህን ተወያይተንባቸዋል ሌላው በመቀጠልም ሰዊ ወይም ሰዊ እኛ ሰዋዊ ያልናቸውን እንደ ሰው ግጭቶችን የምንፈታባቸው መንገዶች በርከት ያሉ መንገዶችን አንስተን ለዚህ ሳምንት የመጽሐፍ ቅዱስ የግጭት አፈጣት ምን ይመስልል እንዴት ነው የሚፈታው እግዚአብሔርስ እንዴት ነው የሚመክረን የሚለውን ለዛሬ አሳድረ ነው ነበር እንግዲህ ከባለፈው ሳምንት ላይ ያየነው ቀጣይ ክፍል እንደመሆኑ መጠን የባለፈው ሳምንት በተለይ በባለቤቴ ጆኒ እንደከለሰው በሰዎች የተለመዱ የግጭት መፍቻ መንገዶች ወይም ደግሞ ተሞክሮዎች ልማዶች አሉ እነዛም በደንብ ዘርዝረን ነው ባለፈው ሳምንት ያየ ነው ነገር ግን እነኛ መንገዶች ሙሉ በሙሉ ኤክስ ናቸው ወይም ደግሞ እንዲያ ብለን ሳይሆን የተሻለ የበለጠ ከሁሉም ደግሞ የሚበጀን የመጽሐፍ ቅዱስ ሀሳብ ምን የቱ ይመስላል ልማዶች ልጊዜ ጊዜ ትክክል ላይ ሆኑ ጭምር ስለሚችሉ ያ ማለት እነኛን ሰዋዊ የሆኑ የግጭት መፍቻ መንገዶቻችንን መጠቀማችን ኃጢአት ነው በደለው የሚያስብለን አይደለም ይልቁንም የተሻለው ለእኛ የበለጠ ኔቱ ነው ብለን ስንል እንግዲህ መጽሐፍ ቅዱሳዊው የእግዚአብሔር ሀሳብ ያለበት የግጭት መፍጫ መንገዶቹ ዘላቂ የሆነ መፍትሄንም ጭምር ያመጡልናል በማለት ነው እንግዲህ ለዚህ ሳምንት ትኩረት አድርገን በነኚ በመጽሐፍ ቅዱሳዊ የግጭት መፍቻ መንገዶች ላይ ትኩረት አድርገን የምንወያየው እንግዲህ መጽሐፍ ቅዱሳዊ የግጭት መፍቻ መንገዶችን በምናነሳበት ጊዜ ማቴዎስ ወንጌል ምዕራፍ 1819 ያለውን ሀሳብ መሰረት አድርገን ነው ሁለቱ በምድር በማናቸው ቢስማሙ እኔ ከሰማሆኝ የሰማቸዋለሁ የሚለው በስምምነቱ ውስጥ እግዚአብሔር እንዳለ በስምምነት ውስጥ እግዚአብሔር እንደሚሰማ በስምምነት ውስጥ እግዚአብሔር ነገሮችን አልፎ እንደሚያደርግ ጭምር ትልቅ ተስፋም እንደገናም መልቅ የሆነ ቃል ነው ይህንን እንግዲህ መሰረት አድርገን መጽሐፍ ቅዱሳዊ የግጭት መፍቻ መንገድ ከሆኑት ውስጥ አለፍ አለፍ እያለን በጣም ዋና የምንላቸው እንላለን የመጀመሪያው የክርስቶስን ምሳሌነት መከተል ነው የክርስቶስን ምሳሌነት መከተል ነው ዮሐንስ አምስት 30 ላይ ይለናል ክርስቶስ ከሱ የሆነውን ሳይሆን ከአብ የሆነውን ከእግዚአብሔር የሆነውን ይፈጽም ያደርግ ይሰማ እንደነበር ነው ሰዎች ብዙ ጊዜ ችግሮቻችን የሚፈጠሩት አንዳችን ሌላችንን ስንመለከት አንዳችን ሌላችንን ስንጠብቅ አንዳችን ሌላችን ላይ ስንጠቋቆም እነሱ ችግሮቻችንን አባባሽ እንጂ መፍትሄ አያመጡልንም ይልቁንም ግን አይናችንን አንዳችን ከሌላችን ላይ አንስተን ባለፈው ሳምንትም እንዳየ ነው በመካከላችን ወዳለ ወደ እግዚአብሔር ወደሚፈርደው መካከለኛችን ወደሆነው የትዳራችን ማገር ወደሆነ ወደ እግዚአብሔር ስንመለከት ያኔ መፍትሄ አለን ብዙ ጊዜ ግጭት እንግዲህ ብለን ዛሬ ቀለል ባለ አማርኛ ስናወራው ድርጊቱ ግን እንዲቀላል አይደለም በጣም ፍትጊያዎች አሉት ንትርኮች አሉት ራስምታቶች አሉት በቃ የልብ መዛል ያሉበት ሂደት ነው እዛ ላይ እንግዲህ ይሄ ግጭት መልሰን እርስ በርሳችን ከተያየንበት አሁንም መፍትሄ አናመጣም ፍትጊያው ፍሪክሽኑ በጣም እየባሰ ይሄዳልና ስለዚህ ወደ እግዚአብሔር መመልከት ነው በክርስቶስ ኢየሱስ የነበረውን ሀሳብ ነው ክርስቶስ ከእግዚአብሔር ይሰማል ከሱ የሆነውን ያደርጋል አ ለመጣበትም አላማ እግዚአብሔር አሳይን አርጎ ለላከው አላማ በዛ መካከል ያለው መስተጋብር ራሱ ብዙ የሚያስተምረን ነገር አለ መቀባበል መከባበር ነው ቀጥለን እናያቸዋለን ስለዚህ የክርስቶስ ምሳሌነት ማለት ከአብ የሰማውን እንደሚያደርግ እኛም ከእግዚአብሔር የሰማነውን ስናደርግ ስንቀበል አንዳችን ለሌላችን ሰሚት ማድረግ ችግሮችን እየፈታን እየተውናቸው እያለፍናቸው መሄድ ከባድ አይሆንብንም አለበለዚያ ግን የምንትያየውም ወነጫጨፈውም ቃላቱንም ተግባሩንም ምንም የምንደራረግ እኛ ሰዎች እንሆናለን እና የክርስቶስ ምሳሌነት በጣም ለግጭት አፈታታችን ትልቅ አስተማሪ ነገር ነው አዎ እንግዲህ መቅደስ እንዳለችው የክርስቶስን ምሳሌ ስንል ጌታ በእኔ ቦታ ቢሆን ምንድን ነው የሚያደረግ የነበረው ብሎ ማሰብ ትንሽዬ ጊዜ ወስዶ ማሰብ ሁለተኛው ግን እንደ ክርስቲያን በተለይ በግጭትም ሰዓት ወይም ባለመግባባትም ሰዓት ቢሆን ትንሽዬ ደቂቃዎችን የሚያክሉ እንኳን ሰዓትን ወስዶ አብሮ መጸለይ ረዘም ያለ ጉዳይ ከሆነ ይሄ ያልተስማማንበት ነገር የሚያጨቃጭቀን ወይም ብዙ የሚያወያየን ነገር ወይም ወደ አንድ ሀሳብ ያልመጣንበት ነገር እንግዲህ ግጭት ስንል የግድ ቦክስ መግጠም አደለም ተመልካቾቻችን እዚህ ጋር እንድትሉን አለመግባባቱ አለመስማማቱ በአንድ ሀሳብ ላይ ያለማረፉ ጉዳይ ነው ለዚህ ነው ማቴዎስ 1819 ያመጣ ነው ስለዚህ በዛ ሰዓት ሲሆን የእግዚአብሔርን ፍቃድ መፈለግ በቃ መጸለይ አለብን ማለት ነው በጣም ነገሩ በጣም ፈጣን ከሆነ በደንብ የሚያጨቃጭቀንም በጣም ወደ ኃይል ውስጥ ሊያስገባን የሚል ከሆነም ሁለታችንም እንደ ባለትዳር እጅ ለእጅ ተያይዘን መጸለይ ምክንያቱም ብለናል እግዚአብሔር ሁል ጊዜ ከኛ ጋር ነው እስከ አለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ተብለን ቃል የተገባልን ሰዎች ነን እጅ ለእጅ ተያይዘን አንድ አፍታም ቢሆን መጸለይ የረዘመ ጊዜ ደግሞ ካለን ብዙ ጊዜ የወሰደ ወደ አንድ ሀሳብ እንዳንደርስ የከለከለን ነገር ካለ ደግሞ በዛ ጉዳይ ላይ በጋራ በአንድ ልብ መጸለይ እሱ ነገሮቻችንን ያስተካክልልናል እግዚአብሔር እንደወደደ ነው እኛ የሚመራል ስለዚህ አብሮ መጸለይ ለግጭት ትልቅ መብትሄ ነው ወይም ላለመስማማት ወደ አንድ ሀሳብ ለመድረስ አብረን በጸለይን ቁጥር እግዚአብሔር እኛን ነው የሚያስተካክለን እኛን ነው እንድና የሚያደረገና ሁለተኛውና ዋንኛው ነገር አብረን መጸለይ ስንጸልይ ደግሞ ምንድነው ምን ማተኮር ያለብን በእግዚአብሔር ፈቃድ ላይ ማተኮር ነው ያለብን የእኔ ፈቃድ የግድ ካልሆነ ብለን ባለፈው እንዳነሳ ነው እንደ ሰውኛ መብቴ መሄዳል የለብንም በቃ እግዚአብሔሮ ያንተ ፈቃድ ይሁን በዚህ ጉዳይ ላይ እኔና ባለቤት አልተስማማንም ያን ተፈቃድ ይሁን ብሎ በንጽህና በእግዚአብሔር ፊት ከጸለይን ነገሮቻችን መስመር ይይዛሉ ይሄ በጣም ዋነኛ መሰረታዊ ነገር ነው ብዙ ጊዜ ባለትዳሮች ግን መቼ ነው የሚጸልዩት በጣም ችግር ሲገጥማቸው ሲቸገሩ ምን ሲሉ ነው ይሄም አንዱ የችግር ጊዜ ስለሆነ እንድትጠቀሙ ነው መጸለይ በፍጥነት መጸለይ ለረጅም ጊዜ ነገሮቻችንን ወደ አንድ ሀሳብ እስከሚደርስ ድረስ ወደ መብት ያመጣናል ማለት ነው ሌላው ከመጽሐፍ ቅዱሳዊ የግጭት መፍቻ መንገድን ስናስብ እንግዲህ በተለይ ፊልጵስዎስ ምራፍ ሁለት ቁጥር አምስት ከሰባት ላይ ያለው አደል በክርስቶስ ኢየሱስ የነበረው ሀሳብ በእናንተም ዘንድ ይኖር ይላልና በጣም ብዙ ጊዜ የችግሮቻችን መነሻ ራስ ወዳድነታችን የኔ ሀሳብ ይሆን የሚለው ነው እዚህ ግን ይሄ ቃል የሚያሳየን በክርስቶስ ኢየሱስ የነበረው ሀሳብ በእናንተ ዘንድ ይኖር አደለ ከአብ ጋር መተካከል እንደ መቀማት አልቆጠረውም ብሎ የራሱን ሀሳብ ሳይሆን የአብን ፈቃድ ለመፈጸም የአብን ሀሳብ ለማድረግ ራሱን ባዶ አድርጎ መተካከልን እንደ መቀማት ሳይቆጥር የተመላለሰበት ያ የክርስቶስ ምሳሌ በትዳራችን በእርስ በርስ ግንኙነታችን መካከል ሲሆን ያን ጊዜ ግጭት ቦታ አይኖረውም ይሄን በህይወታችን ኤክስፒሪንስ ያደረግነው ነው ነው ታግለን ውስጣችን እየታገለንም ቢሆን አሸንፈንበት ተባርከንበት ያየ ነው ያ ማለት ሁሉ ጊዜ በዚህ ሀሳብ ውስጥ ያለን ቅዱሶች አይደለንም ግን ይሄንን ሀሳብ መንፈስ ቅዱስ ረድቶን ባደረግንበት ጊዜ ግን ድል ነስተን በረከት ሆኖልን በጣም እርስ በርሳችን ሁለታችንም አሸናፊ ሆነን የድል ባለቤት ሆነንም ጭምር አይተናል በሰው ልብ ውስጥ ጊዜ ራስ ወዳድነት አለ ግጭቶች የሚመጡት ሁሉ ጊዜ የእኔ ሀሳብ ይደመጥ የእኔ ነገር ይሁን ከሚል ሀሳብ ነው የክርስቶስ ምሳሌ ግን የግዛን እግዚአብሔር ይርዳን አሜን ሌላው ባለፈው ሳምንት እንዳልናችሁ ግልጽነት አለመኖር የግጭት አንዱ መንገድ ነው ግጭት ወይም አለመስማማት እንዲፈጥር አንደኛው መንገድ ነው ብለናል አሁንም ደግሞ በተመሳሳይ ግጭት እንዳይኖር መጽሐፍ ቅዱሳዊ መንገዱ ደግሞ በነገር ሁሉ ግልጸኝነትን ማዳበር ግልጽ የሆነ ሰው ማንም አይናገረውም እንኳን አብሮ የሚኖር ሰው አይደለም ማንም ከማንም ሰው ነፃ ነው ግልጽ ኗ? የሚደበቅ ነው ብዙ ጊዜ ጣጣ ያለበት የሚደብቅም የሚደበቅም ስለዚህ ደግሞ የእኛ ትዳር ባለፈው ሳምንት እንዳልናችሁ የእኛ ትዳር ደግሞ ይባስ መንፈስ ቅዱስ አብሮን የሚኖር አብሮን ከኛ ጋር ያለ እግዚአብሔር እያለ ነገርን ለመደበቅ ለመሸፈን መሞከር በጣም ትልቅ ሞኝነት ነው እጅግ በጣም ሞኝነት ነው ስለዚህ በነገር ሁሉ ግልጸኝነት መሆን በገንዘብ አያያዛችን ቢሆን በልጆች አስተዳደግን ቢሆን በእርስ በርስ ግንነትም ቢሆን በንግግሮቻችን በኢቭን በልብ ዝንባሌዎቻችንም ቢሆን ግልጽ በሆነን ቁጥር ነጻነት ነው እየወጣን የምንሄደው ግን በደበቅን ቁጥር ሀሳባችንን ስሜታችንን ባልገለጽን ቁጥር የራሳችንን ሞቲቭ በያዝን ቁጥር ሁል ጊዜ ለግጭት ነገሮች ይከፈታሉ ስለዚህ ግልፀኝነት ሁል ጊዜ ጠቃሚና መጽሐፍ ቅዱሳዊ ነው የሚገርማችሁ በእግዚአብሔር ፊት የተሰወረ ምንም ነገር የለም እግዚአብሔር ራሱ ከባህሪው ራሱ አንደኛ ባህሪው አጥንትን ጅማትን ምንን እስኪ ለይድረስ ድረስ ነው የሚለውእና እና በእሱ ፊት ምንም ነገር ሁሉ የተራቆተ ነው አብሬው ምኖር እግዚአብሔር እኮ ነው ከመቅደስ ይልቅ ለእኔ እግዚአብሔር የቀረበኝ ነው ይቀርበኛል ስለዚህ የትኛውን ደብቄ ነው የምችለው ራሴ ላይ ቤት ስራ ካላበዛው ስለዚህ ግልጸኝነት መጽሐፍ ቅዱሳዊ አንዱ መፍቻ መንገድ ነው ግልጽ በሆንን ቁጥር የበለጠ ነፃነታችንን ኤክሰርሳይዝ እናደረጋለን በነገር ሁሉ የሚያጋጩን፣ ማያስማሙን ነገ አስተሳሰብ ደረጃ እኮ መቅደስ ካወቀችልኝ በቃ በቃ እንደዚህ እኮ ነው እሱ የሚያስበው ይባላለሁ የመጨረሻው ማለት ነው እንዲኮ ብሎ ነው የልቤን ፈቃድ እንኳን ከገለጽኩኝ ለግጭት መንገድ አሳጣን ማለት ነው ለዚህ ግልጽ መሆን በጣም በጣም ወሳኝነት አለው ማለት ነው ሌላው እንግዲህ መጽሐፍ ቅዱሳዊ የግጭት መፍቻ መንገዶች ውስጥ ከሆኑት ውስጥ ለንግግራችን ጥንቃቄ ማድረግ ነው ያቆብ ሶስት 3 እስከ ስድስት ላይ ነው አደል አንድ በትን በጣም አድርጎ መጽሐፍ ቅዱስ ይነግረናል በሚገባ በዚህ ቦታ ላይ አንደ በት እንዴት እሳት ምላስ ትንሿ የአካል ክፍል እንዴት በጣም ብዙ ዳሜጅ እንደሚያመጣ ጉዳት እንደሚያመጣ ጭምር ይነግረናል እና በትዳር ውስጥ ስንኖር ለንግግር ጥንቃቄ ማድረግ ይሄ ሀሳብ እዚሁ አደለም ኖረው ብዙዎቻችን ለፕሮቶኮል ለጥንቃቄ በጣም ለደጁ ሰው ነው የምንኖረው ያው ምንድን ነው ኦነስት ንሁን ከተባለ የብዙዎቻችን ልምድ እንደዛ ነው ለደጅ ላለው ቤት ለቤተ ክርስቲያን አካባቢ ለስራ ቦታችን ደጅ ለምናገኛችው አንድ በታችን ደው ሽልምልም ሽሙንሙን ያለ ቃላትን ነው ቤታችን ግን እንደ ልብ ይሄ ሁለት ነገር እንዲጣላ የተጣላ የሚመስል ሀሳብ ሪፍሌክት ለማድረግ አይደለም ቤታችን የነፃነት ቤታችን ነው ግን በዛው ልክ ግን በጣም ለተቀደሱ ነገሮች ሊከፈቱ እንደ ልብ ማለት እንደ ልብ አድርጎ ሌላውን ማሳዘን ማስቆጣት ማለት አይደለም እንደ ልብ ማለት ነፃነት ገደብ አለው ጨዋነት ውስጡም ጭምር አለው እና በጨዋነት በመልካም የሚያንጽ የሚያበረታታ ውስጥን ደስ የሚያሰኝ ነገር ቤታችን ውስጥ ነው እዛ ደጅ ላይ ቤተክርስቲያን ላይ ጎረቤቶች አካባቢ ስራ ቦታችን ላይ የምናደርገውን የአንድ በት ጥንቃቄ ቤታችን እንዲያው መነሻ ሊሆን ጭምር ይገባል ይህንን እንግዲህ ስንል ከዚህም በፊት ባሉት ትምህርቶቻችን ላይ አሳይተናቸዋል ሰው አባትና እናቱን ይተዋል በሚስቱ ይጣበቃል እነሱ አንድ ስጋ ይሆናሉ የሚለውን ሀሳብ ስናይ ከቤት ዘመድ ግንኙነቶች ጋር ብዙ ነገሮችን ስናይ እዛ ጋር ያደረግነው ነገር አለን ሁለታችንም የመጣ ነው ከተለያየ ፋሚሊ ነው ከተለያየ ባክግራውንድ መጥተን አንድ የሆንን ሰዎች ነን ስለዚህ አንዳችን ለሌላችን ልንራራ ልንሳሳ በረከቱም መነሳቱም መበረታታቱም ያለው በቤቴ ነው በቤቴ ተሞገስኩኝ በቤቴ ተመሰገንኩኝ ስሆን በአዲሱ ቤቴ ውስጥ የማገኘው ሪኮግኒሽን ነው እዤ ደጅ ምንወጣው ባለቤቴ የማያሞግሰኝን ነገር ደጅ አሉ እናቴ አባቴ እህት ወንድሞቼ ጓደኞቼ ቢሉኝ ምንም ያህል ነገር አያመጣም ስለዚህ ይሄ በአዲሱ ቤታችን ውስጥ በትዳራችን ውስጥ ያለው መሞጋገስ ወይም የአንድ በት ጥንቃቄ በረከታችንም ጭምር እንደሆነ ነው ይሄ በጣም ጥንቃቄ ማድረግ አብረን ስለምንኖር ነገሮች እንደዋዛ እንዳይሆኑብን ነው በተለይ ተመልካቾችን በጣም አድርገን ማሳሰብ የምንፈልገው በኖር ነው የህይወት ልምዳችን ባገለገል ነው የቤተሰብና የጋብቻ አገልግሎት ባማከር ነው በጣም ብዙ ያየ ነው ሰዎች ቤታቸው ስለ አንድ በታቸው ጥንቃቄ የላቸውም አንድ በት ማለት ስለሚወጣው ቃል ብቻ ሳይሆን እዚህ ውስጥ ስለሚሰራው ሀሳብ ራሱ ስለ ሌላኛችን ሰው የዚሁ ቤት ነዋሪ አደለ እንደ በቃ እንደው የዚሁ ቀበሌ እናቁ አደለ አይደል ይህ የጠራቢው ዮሴፍ ልጅ አይደለም ምን ኢየሱስን እንኳን እንደዛ እንደተባለው እሱ ቴንደንሲ እሱ ዝንባሌ በሰዎች ውስጥ አለ እኛ ግን እግዚአብሔር ዛሬም በዚህ ቃል ውስጥ ወይም በዚህ ትምህርት ውስጥ እየተናገረን ያለው ኢንቴንሽናል ሆነን ነቅተን አንዳንድ ጊዜ ከተለመዱት ነገሮች ወጥተን ጠንቅቅ ባለ እንዴት ነው ይሄ ኮንሽስ በሆነ ማይንድ እንድናስበው ነው ስለዚህ ቤቴ ውስጥ ላለ ከኔ ጋር ለሚኖረው እለት እለት ለሚኖረው የተለየ ስፍራ የተለየ አንደበት የተለየ ጥንቃቄ እንዳደርግ እግዚአብሔር ይፈልጋል ስለዚህ ባገለገልንባቸው ባየናቸው በእኛም በኖርንበት ህይወት ያየ ነው አንዳችን ለሌላችን መጠንቀቅ በጣም ይከብደናል በጣም በጣም እሱ ችግራችን ነው የሚሆነው እና ለደጁ ስንጠነቀቅ ለሙገሳው አስፈላጊ ከሆነ ለሽልማቱም ነው ቤታችን ውስጥ ያለው ግን ሽልማቱ ከእግዚአብሔር ዘንድ ነው ስለዚህ የኔ መልካም ቃል ጆኒን አንጾት አበርትቶት አውጥቶት ሞር አውትሻይን እያደረገ ብዙ ድሎችን እንዲያገኝ ያደርጓል ልክ እንደዛው እሱም ለእኔ የሚያደርገው ነገር ብዙ ድልን እንዲመጣ ና የድሉና የበረከቱ ተካፋይ በጋራ እንድንሆን ያደርገናል ና ለንግግር ጥንቃቄ ማድረግ ማለት ከመናገርም ያልፋል ማነሳሳትን ይጨምራል እንዲሄድ እንዲዘረጋ በጣም ብዙ ጉልበት መስጠትንም በአንደበት ውስጥ ይጨምራልና ከዚህ አንጻርም ይሄንን የመፍቻ መንገድ እንድትወስዱልን እንፈልጋለን ሌላው እንግዲህ ብዙ ጊዜ የምንዘነጋው የብዙዎቻችን ችግር የሆነው በተለይ ባለመግባባት ውስጥ በግጭት ጊዜ ሁሌ ትኩረታችን የሚስበው ወይም ትኩረታችን የሚሆነው የትዳር አጋራችን ጋር ነው የሚሆነው እንደሱ ተገቢ አይደለም ትኩረታችን መሆን ያለብን ባነጋገረን ነገር ጉዳይ ላይ ነው መሆን ያለበት ባለፈው ሳምንት ብለናቸዋል እኛ ሰዎችነን እንስታለን ሰዎችንን እናጠፋለን ልክም እንሆናለን ግን ያኛው ነገር ለምን አልሆነም ብሎ ባለመስማማት ሰዓት ወይም በግጭት ሰዓት ሙሉ ለሙሉ የትዳር ጓደኛችን ላይ ካረግ ነው ችግር አይፈታም እንደውም በዚህ ሰዓት ረጋ ብሎ ሁኔታው ምን እንደሆነ ማጤን በምን ጉዳይ ላይ እንደተነጋገረን ማጤን ያጋጨን ወይም ያነጋገረን ወደ አንድ ሀሳቢ ያላመጣን ምንድን ነው ብሎ በጉዳዩ ላይ ባተኮረን ሰዓት ነገሮቹ ውጤታማ ይሆናሉ ወደ መቀልበስ ይመጣሉ ማለት ነው የብዙዎቻችን ችግር ይሄንን ተንተርሶ ስሜታዊ ከመሆናችን የተነሳ የፍቅራችንን ጊዜ እንኳን ማሰብ ያቅተናል አሁን ያልተግባባ ነው ወይም በአንድ ሀሳብ ያልሄድ ነው ከትዳር ጓደኛችን ጋር ሲሆን እሷ ላይ ባተኮርን ወይም እሱ ላይ ባተኮርን ሰዓት እንደኛ ኮ ራሳችንን ተላልፈን የተሰጣጠን ሰዎች ነን ብዙ ፍቅር ያሳለፍን ሰዎች ነን ምን ማለት ነው እሱን ትተን ያሳለፍነውን ፍቅር ትተን በጉዳዩ ላይ ማተኮራችንን ትተን በእኛ ጥሩ ነገር ያሳለፍነውን ሰው እሱ ከእሱ ጋር ደግሞ መልሰን እንጋጫለን ማለት ነው ስለዚህ ይሄ ሲሆን ሁል ጊዜ ችግሩ ወይም አለመግባባቱ በጣም እየጦዘ ይመጣል በጣም መጥፎ ነው ስለዚህ ቆም ብለን ማሰብ አለብን የምጋጨው ወይም ያልተስማማሁት በጉዳዩ ላይ ነው እንጂ ከትዳር ጓደኛ ጋር አይደለም እግዚአብሔር አክብሮ ከሰጠኝ የትዳር አጋሬ ጋር አይደለም አብሬ ፍቅር ካሳለፍኳት የትዳር ጓደኛ ይግ አይደለም እንዲህ ብለን አይምሯችንን መግዛት አለብን ለአይምሯችን ወይም ለልባችን ሀሳብ ልጓምን ማድረግ አለብን ካለበለዛ በጣም ነው እየነዳን የሚሄደው ስለዚህ በጉዳዮች ላይ ማተኮር የፍቅር ጊዜ አሳልፈናል ከትዳር ጓደኛ ይጋ ሁል ጊዜ ግጭት ሲመጣ የፍቅር ጓደኛ ይናት የክፉ ጊዜ ጓደኛ ይናት የህይወት አጋሪ ናት ብለን ካላሰብን እሷ ላይ የምናተኩር ከሆነ ወይም እሱ ላይ የምናተኩር ከሆነ ግጭቱ ይባባሳል ማለት ነው ግን በጉዳዩ ላይ ለምሳሌ ይህዋ ካጣላን በውሃው ጉዳይ ላይ ወደ አንድ ሀሳብ ለመድረስ በተረጋጋ መንፈስ ማውራት ነገሮችን ሶልቭ ያደረጋል ከስሜታዊነትም ያግደናል እንግዲህ እነዚህ ዋና ዋና የግጭት መፍጫ። መንገዶች ናቸው መጽሐፍ ቅዱሳዊ የሆኑ መጽሐፍ ቅዱሳዊ የሆኑ ይሄንን እንግዲህ በደንብ መለስ ብለን ስናይ ነው በጣም እንትን የሚለን እንግዲህ ግጭት ተፈጠረ ወይም አለመስማማት ተፈጠረ ወይም በአሳብ አለመግባባት ተፈጠረ እነዚህን ደግሞ ባለፈው ሳምንት እንዳልናችሁ የእኛ መንገዶች አሉ ይከሱ ከሱ ደግሞ የተሻለ መጽሐፍ ቅዱሳዊ መንገዶች አሉ እኛ እንግዲህ ዋና ዋና መርሆች ነው እየነገር እንግዲህ እንደ ግጭታቸው አደለም እየሄድን ያለ ነው ዋና ዋና መርሆ ስለዚህ እነዚህ ዋና ዋና መርህ መጽሐፍ ቅዱሳዊ የግጭት መፍቻ ወይም ያለመግባባት መፍቻ መንገዶች እነዚህ ናቸው አልናችሁ ስለዚህ ከተፈታስ በኋላ እንግዲህ ሰውና ሰው ነው ማይስማማው ሰውና ሰው ነው ማይነጋገረውና የሚጋጨውና ከዛስ በኋላ የስሜት መጎዳዳት አለ ነገሮች እንዳለፍ ነው ጊዜ እንዲቆንጠጥ ያረገናል ሰብሰብ ያረገናል እንዴት እናርግ እንዴት እንሄድ የሚለውን ደግሞ በተከታይ እንሄዳለን ግን ከዛ በፊት ጤናማ ተግባቦት በሌለበት የግጭት መፈጠር እንደማይቀር ተመልካቾች ይሄን ነው ጤናማ ተግባቦት ባለፈውም ሳምንት ብለናል ተግባቦት ማለት የምንግባባባቸው በቋንቋ በንግግር በአስተሳሰብ ጤናማ ካልሆኑ ሁሉ ጊዜ ግጭት እንደማይቀር አለመስማማት እንደማይቀር እወቁት ምናልባት ደግሞ ይህንን አዳብረነው ውጠነው ይዘነው ይዘነው እንደ ልምድ ብዙ በትዳር በቆየን ሰዓት የተለመደ ነው ብለን ልናልፈው እንችላለን ይህም እግዚአብሔራዊ አይደለም ጤናማ ተግባቦትና ልባዊ ንግግሮች በቤት ውስጥ ለመፍጠርና ለማዳበር የሚረዱ ተግባራዊ መርሆች ከመጽሐፍ ቅዱስ በኤፌሶን አራት ከአንድ እስከ ስድስት ወይም እዛው ላይ ደግሞ ከአምስት እስከ ሰላሳ ሁለት ብንመለከት ጤናማ ናቸው እነዚህን ብናዳብራቸው ለወደፊቱ ለትዳራችን ይበጀናል ማለት ነው እንግዲህ በዚሁ ፕሮሰስ ውስጥ ሆነን ግጭት እንግዲህ እንዴት ይፈታል የሚለውን ሀሳብ መጽሐፍ ቅዱሳዊውን ነገር እያየን ደግሞ በዚህ ሂደት ውስጥ ችግሩን ለመፍታት የፕሮሰሱ አካል አድርገን ደግሞ የተለመዱ ወይም ደግሞ በጣም ቤዚክ የተግባቦት መንገዶችን መከተልም ይጠበቀናል አለፍ አለፍ እንላለን የመጀመሪያው እንግዲህ መጽሐፍ ቅዱሳዊ ሀሳቡን ነገሩን ካወቅን በኋላ በተፈጠረው ጉዳይ ላይ የመጀመሪያው ይቅርታ መጠየቅ ነው ከጣም መሰረታዊ ሆኑ ከተግባቦት መንገዶች ውስጥ አንዱ ይቅርታ መጠየቅ ነው ሌላው በትኩረት መስማት ነው አንዱ ሌላውን በሚናገርበት ጊዜ በትኩረት መደማመጥ ነው ሌላው በአግባቡ መረዳት ነው በቃ ያንን ነገር በደንብ እንዴት ነው ቅድም መጨረሻ ሀሳብ ላይ በተለይ ጆኒ ያለው ግለሰቡ ላይ ሳይሆን እኔ ጆኒ ላይ ሳይሆን ወይም ጆኒ እኔ ላይ ሳይሆን ያነሳ ነው የተነሳንበት ከዚህ ጋር በተያዘ ከሆነ እዚህ ላይ እንድናተኩር እኛና ሁለታችን ከዛ ውጭ ሆነን እኛነታችን ሳይሆን ኢሹን እንድንል የምንወያየውን ነገር በአግባቡ መረዳት ሌላው በቅንነት ማረጋገጥም ጭምር ያስፈልገናል ያ ማለት ኦኬ ገብቶኛል ሀ ተረድቻለሁ ይሄን ማለትህ ነው ይሄን ማለትሽ ነው እያልን ቫሊዴሽን መስጠት ለመጣው ሀሳብ በቅንነት ማረጋገጫ መስጠት ከዛም ምላሽ መስጠትም ጭምር በዛ ሁኔታ ላይ እንግዲህ እነ በመጽሐፍ ቅዱሳዊውም እንደገና ደግሞ በተግባቦት መንገዶች ውስጥም አድርገን ግጭቶችን የምንፈታባቸው መንገዶች ናቸው እንግዲህ ይቅርታ ስንል ብዙ ጊዜ በቤታችን የለመድ ነው ይቅርታ በቃ ይቅርታ አደለም እንደዛ አደለም መሆን ያለበት በጣም ወደ ኋላ በደንብ እንመልሳቸዋለን የትዳር ጓደኛችን ከእግዚአብሔር የተቀበል ነው በጣም ትልቅ ስጦታ ነው ስለዚህ ያንን ሰው ሁሌ ማክበር አለብን የነፃነት ቤታችን ነው አዎ እግዚአብሔር አክብሮን የሰጠን አዎ ስለዚህ በአግባቡ ነው ይቅርታ ባልተግባባንበት ጉዳይ በተለይ ወደ ግጭት አልፎ በሄደበት ጉዳይ ላይ ወደ አሁን ባልናቸው መንገዶች ከተረዳን ካወቅን ምን ካልን በኋላ ይቅርታ አጠያቂቃችን ምን መሆን አለበት የመጀመሪያው ስህተት ሰርቻለሁ አምነን ገብቶን ነው ሲገባን ነው ጥሩ ነገሩ ከገባን አዎ ስህተት ሰርቻለሁ ከዛ በጣም አዝናለሁ ስላስቀየምኩ ወይም ስላስቀየምኩሽ ስለዚህ እባክሽ ይቅርታ አድርግልኝ አድርግልኝ ከዛ መጨረሻ ላይ አፈቅርሻለሁ እወድሻለሁ አደለም አፈቅርሻለሁ ምክንያቱም ብዙ ነገር እንወዳለን እንድናፈቅር የተጠራ ነው የተዳር ጓደኛችንን ስለሆነ አፈቅርሻለሁ ብለን ወይም አፈቅርሃለሁ ብለን በትክክል እየተሰማን ማድረግ መቻል አለብን እነዚህ የይቅርታ ስቴፖች ናቸው እንግዲህ ይህንን ካደረግን ግጭቱ ከተፈታ የቅርታውም ስቴፕ በዚህ መልኩ ከተደረገ በኋላ መደረግ ያለባቸው የመጨረሻ ጥንቃቄዎች አሉ ለተፈጠረው አለመግባባት ለተፈጠረው ሚስ ኮሚኒኬሽን እንበለው ፍትጊያ ለሆነው ነገር ከይቅርታ በኋላ በቂ ጊዜ ለማገገም ማገገም የሚለው ቃል ግልጽ ሀሳብ ነው አንድ ሰው ከታመመ በኋላ ቀጥታ እንደው በቃ ከአልጋ ላይ ተነስቶ እየሮጠ አሄድም ትንሽ የመራመድ እዛው ጋር መኝታ አካባቢ ከነበረ ወደ በረንዳው ይወጣል እያለ ወደ ደጅ እያለ ነው ከዛ ወደ ሰፈሩ ላይ መንቀሳቀስ እያለ ወደ ታክሲ ወደ ምን ውስጥ ይሄዳል ማገገሚያ ጊዜ የሚባለው ነገር በጣም ይቅርታ ውስጥ ማስፈላጊ ነገር ነው ይሄ ማለት ይቅርታው ሙሉ አልነበረ ማለት ነው የእንዳንል ነው ይሄንን አእምሯችንን እግዚአብሔር የፈጠረልን የሰራው በሚገባ እንድንጠቀምበት ነው ሁሉ ነገር በእግዚአብሔር በመንፈስ ቅዱስ እንዲያሰብን በቃ ሰይጣን ድል ተነስቷል ነገሩ አልቋል የስ አልቋል ግን ሰዎች ስለሆንን በዚህ አእምሯችን ትንሽዬ ረግተን ማሰብ መሄድ አለብን ስሜት ስላለን ያ ስሜታችን እየሰከነ እንዲመጣ እኔ ለሱ እሱ ለኔ ጆኒ ለኔ እኔ ለሱ እያልን ለማገገም በቂ ጊዜ መሰጣጣት አለብን በተለይም የተከሰተው ወይም ግጭት መነሻ የነበረው ኢሹ በጣም ሴንሲቲቭ ትልቅ ኢሹ ከነበረ በአንድ ጊዜ አይሆንም ለተጎጂው ሰው የማገገሚያ ከዛ ነገር መዳኛ ጊዜ ያስፈልገዋል እና በዚህ መልኩ ነው ነገሮች ብዙ ጊዜ በጣም ጥግ እየለጠጥ ናቸው መንፈሳዊ ለማድረግ እስከፈለግ ነው ድረስ እየወሰድ ነው እንደ ሰው መሰጣጣት ያለብንን ሰዋዊ የስነ ልቦና ምንድ ነው መረዳዳት ሚስ ስናደርግ ብዙ ጊዜ ነገሮች እንዲያገረሹም ጭምር ይሆናል እና ለማገገም በቂ ጊዜ መስጠት ስፔሲፊካሊ የተከሰተው ችግር ግጭት በጣም ሲሬስ ይሹ ከሆነ ለማገገም ጊዜ ባንዴው በቃ ተነሽና በዚህ ጋር እንሂዳ የምንለው ነገር አደለምና ጉዳቴ ግጭቱን ያመጣው ጉዳት ያመጣውም ሰው ይሄንን ይረዳ ያምም ሰው ግን ምን ያህል ጊዜ ነው የሚለው ዲፔንድ ከሁሉ በላይ ደግሞ ተጎዳው ባዩም ጸሎት ይፈልጋል ያንን ግጭት ያመጣውም ሰው ደግሞ ሊጸልይ ና የዛች የዛ ሰው ልብ እንዲለሰልስ ቶሎ የማገገም ጊዜው ሪከቨር ማድረጊያ ጊዜው እንዲፈጥንም በጸሎት ደግሞ ነገሮችን ማፍጠን ይቻላል ግን በቂ ጊዜ መመደብ ቬሪ ኢምፖርታንት ሁለተኛው እንግዲህ እነዚህ አሁን ከግጭት በኋላ ልናረጋቸው ከግጭት ወይም ነገሮች ካለመግባባታችን ከረው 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 ከግጭት አስከትሎ ብዙ ነገር ኪዮስ ከብዙ ጣጣ በኋላ ወደ ይቅርታ ከመጣም በኋላ ልናደርጋቸው የሚገቡ ናቸው እንጂ አለመግባባት በሐሳብ እንትን ማለት ብዙ ሊገጥም ይችላል ለዚህ ሁለተኛው ዋና ዋና ምርን ዋኑ የምናገረው በደልን አለመቁጠር ወይም ደግሞ በሌላ ጊዜ ጠብቆ አለመምዘዝ ይሄ በጣም በጣም ጥንቃቄ ልናደረግበት ይቅርታ ካለም በኋላ ይቅርታ አድራጊው ያንን ነገር መርሳት ነው ያለበት ዳግም መጎተት የለበትም ከዜሮ ነው መጀመር ያለበት እግዚአብሔር እንኳን ኃጢአታችሁን ሰሜን ከሰሜን እስከ ደቡብ አላለም አደለ ከምዕራብ እስከ ምስራቅ ነው ያለው ለምን ሰሜንና ምዕራብ ዋልታ ስላላቸው የሰሜን ዋርታ የደቡብ ዋልታ አለ ይቅርታ ደቡብና ሰሜን ዋልታ አላቸው ምዕራብና ምስራቅ ግን ዋልታ የለም እንዲሁ መርሳት ነው እንግዲህ ከእግዚአብሔር እንድንማር ነው የሚያዘንና መርሳት አለብን የሆነ ነገር ድጋሚ ሲከሰት እሱም መጎተት የለብንም ይቅር እንዳላለን የሚያመላክት አንዱ መንገድ ስለሆነ ሌላውና የመጨረሻው ግጭት ከተፈታ በኋላ መደረግ ያለበት ጥንቃቄ ዳግም ግጭት እንዳይፈጠር ሀላፊነትን መወጣት ነው ም ብለናል ለማገገም ጊዜ መስጠት ያስፈልጋላልን በደልን አለመቁጠር አለምም ዘዛለን መጨረሻው ግን ችግር እንዳይፈጠር እኔ ስለ ትዳሬ ስለ ሀላፊነትን መውሰድ ዳግም ፕሮብሌሞችን ላለማምጣት በጣም ሙሉ ኃላፊነትን መውሰድ ልክ እንደዛው የሁለቱም አካል ጆኒም ልክ እንደዛው ሲያደርግ ግጭቶች የሚመጡባቸውን መንገዶች ለማስወገድ እድል እናገኛለን ሀላፊነታችንን ስንወጣ የሀላፊነት መወጣት እንግዲህ በመጠንቀጥ በመረበሽ በቃ ዳር በመያዝ እንዲ አልነካም ይሄን በማለት አይደለም ከሁሉ በላይ የሚረዳ መንፈስ ቅዱስ አለ ሁል ጊዜ አብሮን እንዲያስችለን ጸጋውን እንዲያበዛልን እነዛን የስህተት መንገዶችን እንድናያቸው እንድናውቃቸው እንድንለያቸው የግጭት መምጫ መንገዶችን እንድናስተውላቸው ጥንቃቄ እንድናደረግ እንድንመለስ ከከፉም ደግሞ በይቅርታ ነገሮችን እንድናርማቸው ጭምር ነው እነዚህ ሀላፊነቶች የሚሉንና ዳግም ግጭት እንዳይፈጠር እነዚህን ሀላፊነቶች መወጣት ማለት ሞሮፍ የምንሰራው በአእምሯችንም እንደገናም በእግዚአብሔር ጸጋ በጸሎትም ጭምር ነው እና እነ ከግጭት በኋላ በጣም አስፈለጊ አንዴ ተፈቷል በቃ ግጭት አይመጣም ሌላ ችግር ሌላ መልክ ሌላ ቅርጽ የያዘ ነገር እንዳይመጣብን መንገዶቹን ሁሉ ከእግዚአብሔር ጋር ሆነን ልንዘጋቸው ያስፈልጋል በዛሬ የነበሩንን ያየናቸውን የግጭት መፍቻ መንገዶች በተለይም መጽሐፍ ቅዱሳዊ ግጭት አፈታት ምን መምሰል አለበት ከግጭት ከተፈታ በኋላም መደረግ ያለባቸውን ጥንቃቄዎች ያየንበት የዛሬው የዚህ ሳምንት ፕሮግራማችንን በዚህ ላይ እንጨርሳለን ይህ ከህይወት ቴሌቪዥን የቤተሰብ ፕሮግራም የተዘጋጀ የሚቀርብላችሁ ፕሮግራም ነው ስለነበረን ጊዜ በጥሞናም ስላዳመጣችሁን እጅግ አድርገን እናመሰግናለን እግዚአብሔር ቤታችሁን ትዳራችሁን ልጆቻችሁን የእናንተ የሆነውን ሁሉ በጌታ በኢየሱስም ይባርክላችሁ አሜን